የኢትዮጵያ አየር መንገድን ስናነሳ ሁሌም ቢሆን የጠንካራ የሆነ የሴኩሪቲ ተቋም ከጀርባው እንዳለ ማሰብ ያስፈልጋል። ይህ ኃይል የተዋጣለት ኃይል ነው ማለት ይቻላል። ደህንነቱ ያልተጠበቀ አየር መንገድ ሊኖር አይችልም። ሳኦ ፖሎ ላይ ልዩ ስራ ነው የምንሰራው። ከቴክኖሎጂ ውጪ የሰው ኃይላችን በብዛት የምንመድብበት በዛሬው ዕለት በሁለተኛ የፍተሻ ጣቢያ ኢሚግሬሽን ጌት በሚባለው 148,132 የአሜሪካ ዶላር ተይዟል። ብዙ ሆነው ሳለ አንድ ናቸው። እነዚያ ደግሞ ብዙና ባለጠጋ ሁለቱ ኃይሎች በዚች ሜዳ ላይ በየዕለቱ ይፋለማሉ። ይህ የአገር ደህንነትን ማስጠበቅ በቢሊዮን ዶላር የሚገመት ንብረት ይዞ የማሳለፍ ግብግብ ነው። ከዓለማችን ግዙፍ ኤርፖርቶች በአንዱ በቦሌ ዓለም አቀፍ ኤርፖርት ሁሉም በተጠንቀቅ ቆመዋል። ከደቡብ አሜሪካዊቷ ሀገር ብራዚል ከንግድ ከተማዋ ሳኦ ፖሎ የሚነሳው የኢትዮጵያ አየር መንገድ አውሮፕላን በጠፈር ይበራል። ሳኦ ፖሎ የንግድ የውበት የዓለማችን ውዱ የአደንዛዥ እጽ ማምረቻና ማከፋፈያ ከተማ። አዲስ አበባ የምድራችን የአየር ትራንስፖርት እምብርት፣ የአፍሪካ ሀገራት መተሳሰሪያ መቀነት፣ የትራንዚት መንገደኞች መናኸሪያም፣ ለአደንዛዥ እጽ አዘዋዋሪዎቹ መሸጋገሪያነት ተመርጣለች። የሳኦ ፖሎን ምድር የለቀቀው ንብረትነቱ የኢትዮጵያ አየር መንገድ የሆነ አውሮፕላን አየሩን እየቀዘፈ ከ12 ሰዓታት የአየር ላይ በረራ በኋላ አዲስ አበባ ቦሌ ዓለም አቀፍ ኤርፖርት። ስርዓታችን ዓለም አቀፍ ደረጃን እየተበቀ እንዲሆን የአስራ ስርዓቶቻችን ዓለም አቀፍ ደረጃውን እየተበቁ እንዲሆን እና ጠንካራ የሆነ ደግሞ የአመራር ስርዓትም እንዲዘረጋ ተደርጓል።
ኢትዮጵያ አየር መንገድ ያሉት ኤርፖርቶች ሁሉ በፌደራል ፖሊስ የሚጠበቁ ናቸው። ቦሌ ኤርፖርት ብቻ ሳይሆን በሀገሪቱ በአጠቃላይ ያሉት ኤርፖርቶች በፌደራል ፖሊስ የሚጠበቁ ናቸው። ሁልጊዜ እኛ ለበረራ ደህንነት ከማናቸውም ጉዳዮች ቅድሚያ እንሰጣለን። በዚህም ኢትዮጵያ አየር መንገድ እስካሁን ድረስ ጥሩ ስም አፍርቷል። በዓለም አቀፍ ደረጃ ደንበኞቻችንም ይሄን ያውቃሉ። ፍተሻ ቦታ ሳይደርስ ውስጥ ሳይደርስ ከፌደራል ፖሊስ ከመኪና ጀምሮ ፍተሻ አለ፣ ተሽከርካሪ ፍተሻ አለ፣ ሁለተኛ ሴኩሪቲም በር ላይ ማለት ነው። ለሰራተኛው በደንብ ግልጽ የሆነ ኦሪንቴሽን ተሰጥቶ ከዛ ተነስተው ያላቸውን ቴክኖሎጂ ያለንን ተጠቅመው ትኩረት በመስጠት በእያንዳንዷ ነገር ላይ በአሰራሩ መሰረት ራንደም ቼክ ፍተሻ ሊሆን ይችላል፣ ኤክስሬ ኢሜጆችን ምስሎችን ተጠቅመው ሊሆን ይችላል፣ ሰዎችን በማየት ፍተሻዎችን ያከናውናሉ ማለት ነው። በተለያየ የመንገደኛ ጭነት ሻንጣ ውስጥ ሊሆን ይችላል፣ በሰውነት ሊሆን ይችላል። በዚህ መልኩ ሲመጡ እያንዳንዱ የፍተሻ ኦፊሰር ስራው ላይ ትኩረት በመስጠት ስራዎችን በአግባቡ እንዲሰራ ሁልጊዜ ቀን በቀን እንደዚህ አይነት ኦሪየንቴሽኖች ይሰጣሉ። ከውጭ ሀገር የሚመጡም አሉ። ከአውት ስቴሽን የተለያየ ድራግ ይዘው ወደ ሀገራችን እንዳይገቡ ሲስተሞች ተዘርግተዋል። እዛ ያሉ የአየር መንገዱ የስራ ኃላፊዎች አሉ። ከእነሱ ጋር ኮሚኒኬት በማድረግ ኢንፎርሜሽን ሼር በማድረግ የትሬት ኢንፎርሜሽኖቻቸውን ኤኒቲንግ ሰስፔክትድ የሚደረግ ፓሴንጀር ካለ ቀድሞ ሪፖርት ያደረጉልን እና እዚህ ካለው የባለድርሻ አካላት ጋር ፌዴራል ፖሊስ፣ ኒስ፣ ኢሚግሬሽን፣ ከስተም በመሆን ፍላይቱን አቴንድ አድርገን የተከለከለው ነገር ወይም ድራግ ወደ ሀገራችን እንዳይገባ እርምጃዎች ይወሰዳሉ። የትኛውም ነገር ከልብስ በላይ የደበቀውን ነገር በሙሉ ለይቶ የሚያሳይ ማሽን ነው ማለት ነው። እና የመጨረሻ ቴክኖሎጂ ነው አሁን የመጣው ይሄ። ስለዚህ በዚህ እነዚህ በጣም ሪስክ ያላቸው ሀገራቶችን በዚህ ለይተን እየፈተሽን እናስገባለን። ሌላው ደግሞ ቀለል ያለ ፍተሻ ሀገራት እና የተሻሉ ፍተሻ ያለባቸው ሀገራትን ደግሞ በወክስሩ እየለየን እናስገባቸዋለን ማለት ነው። ለደህንነት የተሰለፉት እንዲህ ለደህንነት ሲተጉ፣ ሾልኮ ለማለፍ የቋመጡት ደግሞ ረቂቅ ስልት ይነድፋሉ። ይህም ስልት እጅግ ውስብስብና የማይገመት እንዲሆን በየዕለቱ የሚለዋወጥ ነው። የልብስ ሻንጣ ካለ የልብስ ሻንጣ የመጨረሻው ላይ ቀዶ እዛ ውስጥ በምግብ መልክ ወይም ደግሞ በሆነ ብናኝ ተጠፍጥፎ እዛ ውስጥ ገብቶ ሻንጣ ነው የሚመስል፣ ያንን ፈትሸ ማግኘት በራሱ በጣም ከባድ ነው። በሁለተኛ ደረጃ ልብስ ላይ ሱት የሚለብስ ከሆነ በዚህ ውስጥ በትከሻ ውስጥ ወፍራም ነገሮች ባሉበት አካባቢ ላይ አጣብቆ የማምጣት ሁኔታዎች አሉ። በጫማ ሶል ውስጥ አድርጎ የማምጣት ሁኔታዎች አሉ። ምግብ አይነት ነገር ልክ ቸኮሌት እንደሚመጣ ወይ ምግብ የጣሳ ምግቦች በሚመጡ ጊዜ ሳሙና አስመስሎ የማምጣት ሁኔታዎች አሉ። እና እሱ ብቻም ሳይሆን በጣም ከባዱ ደግሞ ውጠው የሚመጡ አሉ። በባትሪ ላይ ተደርጎ አጋጥሞ ነው ያውቃል። የእጅ ባትሪ፣ የኮስሞቲክስ ትናንሽ የኮስሞቲክስ እቃዎች ጭምር ውስጥ ተጠቅጥቆ ይመጣል። ልብሳቸውን አውልቆ በጀርባቸው ላይ ተለጥፎ ይመጣል። በዚህ በጄኔቲክ ኤሪያ አካባቢ ይዞ ይመጣሉ። ከዛ ውጭ ደግሞ በቸኮሌት መልክ በቸኮሌት ላይ ሰርቶ ያመጣሉ። በሳሙና መልክ በየጊዜው እየተቀያየረ ነው የሚመጣው። ግብግቡ እንዲህ ነው። የረቀቀው ስልት የረቀቀ ምላሽ መስጠት የዘወትር ዝግጁነትን የሚጠብቅ ግብግብ። አሁን ከ30
ከሳኦ ፖሎ የተነሳ አውሮፕላን አዲስ አበባ ደርሷል። በአዲስ አበባ ያሉት በተጠንቀቁመዋል። ይህ ዘመቻ ሳኦ ፖሎ ነው። ከሳኦ ፖሎ የሚመጡ ፍላይቶችን ባግባቡ ከማረፉ በፊት አርሊ ሰዓቶችን ቼክ አድርገን ስለምናቃቸው ለማንም ኢንፎርሜሽን ሳንሰጥ ነው ኮንትሮል ምናደርጋቸው። ኮንትሮል ካደረግን በኋላ ከባለ ድርሻ አካላት ጋር ግንኙነት አለን። ጸረት ከፖሊስ ጋር ግንኙነት እናደርጋለን። ማንኛውም መንገደኛ ማንኛውም የሳኦ ፖሎ የሚወርድ ዕቃ በሙሉ በጥንቃቄ ነው ፍተሻ የሚደረግ። አውሮፕላኑ መሬት ያዘ። አስቀድመው በአውሮፕላኑ ማረፊያ የደረሱ የተዘጋጁበትን ስራ ጀመሩ። የአውሮፕላኑ ሆድቃ ተከፍቶ የታሸጉ አነስተኛ ኮንቴነሮች በልዩ ጥበቃና ጀም ወደ ፍተሻው ስፍራ አቀኑ። ሸገው ሲፈታ የተደበቀው ተገለጠም። 500 ኪሎ ግራም አደንዛዥ እጽ በቁጥጥር ስር ዋለ። በሁሉም ውስጥ ካናቢስ አለበት። አጠቃላይ ድምሩ ነው በዶክመንት ያየነው። በዶክመንት ያየነው ድምር በስ በፎቶ አይተናል። ከፍተን ውስጡ ምን እንዳለው ካናቢስ ነው ያለው። መጀመሪያ በኤክስሬ አይተናል። ከኤክስሬ በኋላም ከፍተን ውስጡ ምን አለ የሚለውን ከፍተና አይተናል። ካናቢስ ነው። ዶክመንት ላይም 517 ኪሎ ግራም እንደተመዘገበ አግኝተናል። በኤክስሬ ቼክ ተደርጎ ነው 100% ነው ቼክ የሚደረገው። ይሄን ስናደርግ ሳኦ ፖሎ ላይ ልዩ ስራ ነው የምንሰራው። ከቴክኖሎጂ ውጪ የሰው ኃይላችን በብዛት የምንመድብበት አደጋው ከፍተኛ ስለሆነ እንደ ሴኩሪቲ ዋይዝ ደግሞ 100% ነው ውጤታማ መሆን ያለብን። ክፍተቶች ካሉ የአቪዬሽን ኢንዱስትሪውን ስለሚጎዳ ስለዚህ ይሄንን ነገር ኮንትሮል አድርገን ነው የምንሄደው። 100% ነው እዛ አካባቢ የምናደርገው። አንዳች ነገር የሚቀር ነገር የለም። በዚህ በኤርፖርት የሚሰራው የብሔራዊ መረጃ ደህንነት ሰራተኛ የሆነ ነው። እዚህ ይሄንን ሴኩሪቲ እዚህ ተመድቦ የሚሰራ ሴኩሪቲ በፍተሻ ነው ያዘው። ይህ የአንድ ዘመቻ ድንቅ ውጤት ነው። እንዲህ ባለ ዕለታዊ ጥብቅ ክትትሎች ሺ ኪሎ ግራም የተለኩ የተለያዩ አደንዛዥ እጾች በባለ ረቂቅ አይኖቹ የጸጥታና ደህንነት አካላት ብርቱ ክትትል በቁጥጥር ስር ውለዋል። ፌደራል ፖሊስ ራሱን የቻለ አንድ መምሪያ አለ። የአደገኛ እጽና የጸረ ፈንጂ የሚባል መምሪያ አለ። ይሄ መምሪያ ብቃት ባላቸው ሙያተኞች ሙያተኛ ፖሊሶች መኮንኖች የተደራጀ ነው እና በኤርፖርት ከተለያዩ ባለድርሻ አካላት ጋር ይህንን ወንጀል የመክታት ስራ ይሰራል። በተለይ ከብሔራዊ ደህንነትና መረጃ ወይም ከኤርፖርት ሴኩሪቲ ጋር በጥምረት የሚሰራ ነው። ሌሎችም ባለድርሻ አካላት በዚህ ስራ ላይ የሚሳተፉ ናቸው። ወደ 69 አካባቢ ኪሎ ግራም ወርቅ፣ ወደ 459 አካባቢ የተለያዩ ቴክኖሎጂዎች ከብሔራዊ ደህንነት አንጻር ተፈትሸው ባላቸው አግባብነት ወደ ሀገር ውስጥ እንዲገቡ በማድረግና እንዲሁም በርካታ የተለያዩ ሀገር ገንዘቦች የተያዙበት ነው። በሁለተኛ የፍተሻ ጣቢያ ኢሚግሬሽን ጌት በሚባለው 148,132 የአሜሪካ ዶላር ተይዟል። ይሄም የተያዘው እንግዲህ ያው በምንጠቀማቸው ቴክኖሎጂዎች ለምሳሌ ኤክስሬ ማለት ነው። በኤክስሬ የፍተሻ ጣቢያ ሲያዝ በተለያየ የሰውነት ክፍላቸውም ተደብቀው የተገኙ ዶላሮች አሉ ማለት ነው። የተለያዩ ቴክኖሎጂዎችን ተጠቅመን ነው ፍተሻዎችን የምናካሄደው። ስለዚህ ከነዚህ ውስጥ የመፈተሻ መሳሪያችን አንዱ ቴክኖሎጂ ኤክስሬ ነው። ሁለተኛ ደግሞ ቦዲ ስካን ነው። ቦዲ ስካን ማለት እንግዲህ ያው መንገደኞች ሲመጡ ለእይታ የማይመች ወይም በሰውነታቸው ውስጥ የተደበቁ ነገሮች ካሉ እዛ ኢሜጁ ላይ የሚያሳየው ምልክት ስላለ እሱን ተጠቅመው ነው እንግዲህ ፈትሸው ያገኙት ይህንን ገንዘብና
በተጨማሪም የኤክስሬይ ምስል ኢሜጆችን በማየት ነው ኢዶላር ሊያዝ የቻለው ማለት ነው። በኢትዮጵያ አየር መንገድ ኤርፖርቶች ደህንነት ስትንፋስ ነው። የዚህ ስትንፋስ ጥባቂ ተቋማትም በልዩ ሪፎርም አልፈው ዓለም አቀፍ ደረጃውን የጠበቁ ብርቱ ተቋማት ሆነዋል። ይህም የጸጥታና ደህንነት ተቋማት ሪፎርም ውጤታማነት ሕያው ምስክር ነው። አሁን ያለንበት ደረጃ እውነት ለመናገር በሪፎርም ተስተካክሎ ትልቅ ደረጃ የደረስንበት 100% እነ አሜሪካ እነ ኳታር እነ ፈረንሳይ ኦዲት አድርገውን 100% ያረጋገጡልን ስራ ነው እየሰራን ያለን። በቴክኖሎጂ እንደበፊቱ አይደለም፣ በጣም ዳብሯል። በኮሙኒኬሽንም በጣም ዳብሯል። በስራ ሞራልም ሰራተኛው በጣም ተነሳስቷል። ይሄን ነገር ለማድረግ አገራዊ ግዴታም ዓለም አቀፋዊ ግዴታም አህጉራዊ ግዴታም ተቋማዊ ግዴታም ስላለ ለዚህ ነገር ሁሉም ነገር ዝግጁ ነው። ምንም ያሰጋ ነገር በሴኩሪቲ ዋይዝ አሁን ምንም ነገር ያለን ነገር የለም። ከመራዊ መረጃና ደህንነት ጋር በመሆን የከስተመር ደህንነት፣ የፍላይቶችን ደህንነት፣ የከስተመር ንብረት በአግባቡ እየተቆጣጠርና በመናበብ ስለምንሰራ ብዙ ችግሮችና ብዙ ስጋቶች የሉብንም። በዚህ ወንጀል ተሳታፊ የሆኑ ግለሰቦች አሉ። ስለዚህ እነዛን ክትትል በማድረግ ኢቭን እዚህ የምርመራ አካል በማቋቋም ክትትልና ቁጥጥር የሚደረግበት ሁኔታዎች አሉ። በመሰረቱ አብዛኛውን ጊዜ ከዚህ ከኛ የሚያልፉበት አንዳች ምክንያት አይኖርም። የተጠናከረ ራሱን የቻለ ለዛ ፐርፐዝ ብቻ የተዘጋጀ የወንጀል መከላከል ስራ የሚሰሩ የኛ አባሎች ስላሉ ከነሱ ጋር በጋራ በመሆንኛም አብረን በጋራ የመከላከል ስራ እንሰራለን። ወትሮ ዝግጁነት፣ ትጋት፣ ትብብርና ብቃት በአቪዬሽን ዘርፍ የኢትዮጵያ ደህንነትና ጸጥታ ተቋማት ልዩ መገለጫ ሆነዋል። ይህም ውጤት በዓለም አቀፍ መለኪያ ተሰፍሮ በዓለም አቀፍ ተቋማት የተረጋገጠ ሀቅ ሆኗል። ሴኩሪቲ አድሚኒስትሬሽን ኦዲት ተደርጎ ዜሮ ፋይንዲንግ ነው። ምንም ችግር ሳይገኝበት ከፍተኛ የሆነ የምስጋና ሰርቲፊኬት ተልኳል። እነዚህ ሀገራት ጋር በተመሳሳይ እንግዲህ ወደ 8 የሚሆኑ ሌሎች ስታንዳርዶችንም ሚት ያደረገና በማቋረጥ ሁኔታ ደህንነቱ አስተማማኝ መሆኑን እያረጋገጠ ያለ ተቋም ነው። ይህን ውጤት ልናገኝ የቻልነው በአውሮፕላን ማረፊያ የሚሆን በበረራ ወቅት በሌሎችም አየር መንገዱ በሚንቀሳቀስባቸው የስራ መስኮች እንደ አውሮፕላን ጥገና እና በሌሎችም ከደህንነት አካላት ጋር አየር መንገዱ በቅርበትና በቅንጅት ሲሰራ ነው የቆየው። ያ ነው ለሴኩሪቲ ለበረራ ሴኩሪቲ ወይም ለአቪዬሽን ሴኩሪቲያችን ትልቅ አስተዋጽኦ ያደረገውና ይህን ውጤት እንድናገኝ ያደረገን። አንዳንድ ተቋማት እውቀታቸውን፣ ጊዜያቸውን ሊሰዉ ይችላሉ። ጉልበታቸውን፣ ላባቸውን ሊያፈሱ ይችላሉ። የዚህ አካል ግን ከዛም ያለፈ የህይወት መስዋዕትነትን ጭምር ከፍሎ ነው የሀገር ሰላምና ደህንነትን የሚጠብቅ ማለት ነው። ከዚህ አንጻር በተለይ ከለውጡ በኋላ ይህ ኃይል የተዋጣለት ኃይል ነው ማለት ይቻላል። ሁል ጊዜ ሞቶም ምንድን ነው የሚለው በጀግነት መጠበቅ በሰብአዊነት ማገልገል ነው። በጀግነት መጠበቅ ማለት ጀግነት ውስጥ ሞት አለ። ጀግነት ውስጥ በብርድ በዝናብ ሳይበላ ሳይጠጣ መንቀሳቀስ አለ። ኦኬ፣ እስከ ህይወት መስዋዕትነት አለ። ሰብአዊነት ደግሞ ሲባል የሚሰጠውን አገልግሎት በዘመነ የፖሊስ ሙያ በሰብአዊነት በተሟላበት ማገልገል ማለት ነው። ስለዚህ ይህንን በትክክል የተላበሰ ጠንካራ የፖሊስ ሰራዊት የተገነባበትና ይህንን ደግሞ በስራ የሚያሳይበት ሁኔታ አለ ብሎ መውሰድ ይቻላል። አንደኛ የሰዎቹም ሴፍቲ እና ሴኩሪቲ ተጠብቆ፣ ሁለተኛ ግን በዚህ ምክንያት ሊገባ የሚችል በሀገራችን ላይ ስጋት የሚሆንም ነገር ተጠብቆ የማሳለፍ እጅግ በጣም ሰፊ ስራ በተሳካ ሁኔታ የተፈጸመበት ነው። እንግዲህ የኢትዮጵያ አየር መንገድን ስናነሳ ሁሌም ቢሆን ይህ ጠንካራ የሆነ የሴኩሪቲ ተቋም ከጀርባው እንዳለ ማሰብ ያስፈልጋል። የኢትዮጵያ አየር መንገድን የደህንነት ሴኩሪቲ ወይም የበረራ ደህንነት ለማስጠበቅ ግንባር ቀደም ሚና የሚጫወተው የብሔራዊ መረጃና ደህንነት አገልግሎት ነው፣ ኒስ የምንለው ማለት ነው።
ኢትዮጵያ አየር መንገድ ከኒስ ጋራ በጣም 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 በቅርብ ነው የምንሰራው። በርግጥ ሌሎች ለአቪዬሽን ደህንነት አስተዋጽኦ የሚያደርጉ ተቋማትም አሉ። ፌደራል ፖሊስ አለ። ኢትዮጵያ አየር መንገድ የውስጥ የራሱ ሴኩሪቲ ክፍልም አለው። ሁሉንም አስተባብሮ የሚመራው ኒስ ነው። የባህል ለውጥ ነው ብለን ልንለው እንችላለን። በተለይ ከሪፎርም በፊት ከነበረው ሁኔታ አንጻር ስናየው ሙሉ በሙሉ ትልቅ የሆነ የባህል ለውጥ ነው ያለው። አሁን ከሀገር መከላከያ ሚኒስቴር፣ ከፌዴራል ፖሊስ፣ ከኢንፎርሜሽን መረብ ደህንነት ኤጀንሲ፣ ከክልል የጸጥታ ቢሮዎች ጋር ያለን ትብብር በጣም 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 የተጠናከረ ነው። በሀገር ውስጥ ተልእኳቸውን የተወጡት የጸጥታና ደህንነት ተቋማት ዛሬ በውጭ ሀገራትና አቻዎቻቸው የሚፈለጉና ለልዩ ተልእኮ የሚተባበሩ ሆነዋል። ፌዴራል ፖሊስ በአሁኑ ሰዓት ስራዎቹን መስራት የሚያስችሉ በርካታ ቴክኖሎጂ ትጥቆችን የታጠቀበት ሁኔታ ነው ያለው። የፌዴራል ፖሊስ ብቻም ሳይሆን በጋራ የምንሰራቸው የግብረ ኃይሉ አካላት ሁሉ በዚያ ልክ ተገቢውን ሁሉ ያደረጉበት ሁኔታ ነው ያለው። ያንን መስራት የሚችል የተማረ ሰው ኃይል፣ ያንን መስራት የሚያስችሉ አቅሞች፣ በተለያየ መንገድ የሚገለጹ አቅሞች የተፈጠሩበት ሁኔታ ነው ያለው። ወደ 35 አካባቢ የሚሆኑ ሀገራት ጋራ በጣም ጠንካራ የሆነ ግንኙነት መስርተናል። እስካሁን በአንድ በኩል ስምምነታችን በጋራ ኢላማዎቻችንና በጋራ ጉዳዮችን ዙሪያ መረጃ የመለዋወጥ ነው። የሽብርተኝነት ዙሪያ የዓለም አቀፍ ወንጀሎች፣ ድንበር ተሻጋሪ ወንጀሎች፣ የጦር መሳሪያ ዝውውር፣ ህገወጥ የሰው ዝውውር፣ የህዝብ ዝውውር፣ ሽብርተኝነት በመዋጋት እነዚህ ጋር በሙሉ መረጃ እንለዋወጣለን። ከዚህ ከፍ ሲልም እንደ አስፈላጊነቱ ትሬቱ በሚፈልገው መጠን የጋራ ኦፕሬሽን እንሰራለን። ትሬቱን ኒውትራላይዝ ለማድረግ የጋራ ኦፕሬሽኖች እንሰራለን። ወደ ቦሌ ኤርፖርት በምንመጣበት ጊዜ እንግዲህ ይሄ የኢትዮጵያ የቦሌው ኤርፖርት በአፍሪካ በጣም ትልቅና ስመጥር የሆነ ኤርፖርት ነው። ስለዚህ የኤርፖርት ዛሬ በአፍሪካ ደረጃ በዚህ ልክ ስመጥር እንዲሆን የማድረጉ ጉዳይ ትልቁ ሚስጥር አንዱ የሴኩሪቲ ጉዳይ ይመስለኛል። ሴኩሪቲ እንግዲህ በአንድ ተቋም ብቻ ሳይሆን በአጠቃላይ በሚሰራው ሴኩሪቲ። ስለዚህ ከዚህ አንጻር ማናቸውም በረራ ምንም አይነት እንከንና ችግር እንዳይገጥማቸው የኢትዮጵያ ፌዴራል ፖሊስ ተገቢውን ጥበቃ እያደረገን ያለው በቀጣይም የሚያደርግ ነው የሚሆነው። ሀገራቸውን ጠብቀው ቀጠናቸውን ያጸኑ ደግሞ ስለ ዓለም የጋራ ሰላምና ደህንነት ሌት ተቀን የሚተጉት እነሱ ባለረቂቅ ዓይን የደህንነት ሰዎች፣ የኢትዮጵያ የሰላምና ደህንነት የሁሉም እንቅስቃሴዋ ዋስ ጠበቃ ናቸው። የእነርሱ የላቀ ብቃትና ጽናት የዓለማችን አቪዬሽን ኢንዱስትሪ በበርካታ የጸጥታ ተግዳሮቶች ሲፈተን እንኳን የአፍሪካ ኩራት የሆነው የኢትዮጵያ አየር መንገድ በሰማዩ ላይ በሰላምና በግርማ ሞገስ ክንፎቹን ዘርግቶ እንዲበር አስችሏል። ኢትዮጵያ እንግዶቿ ክብርና ደህንነት የሚሰማቸው በጉጉት መጥተው በናፍቆት የሚለዩዋት ሀገር እንድትሆን አስችሏል። ይህም ነው ሀገራችንን በርካታ ዓለም አቀፍ ጉባኤዎችን ለማስተናገድ የምትመረጥ ያደረጋት። ይህ ነው ከአፍሪካ ህብረት ዓመታዊ ጉባኤ ጋር በተያያዘም የዓለም አቀፍና አህጉራዊ ተቋማት እንዲሁም የበርካታ ዲፕሎማቶች መቀመጫ ወደሆነችው አዲስ አበባ መዳረሻቸውን የሚያደርጉ ትልልቅ እንግዶች፣ በተለያዩ አጋጣሚዎች ጎራ የሚሉ የታላላቅ ሀገራት መሪዎች እንዲሁም ሌሎችም ተጓዦች በአቪዬሽን ዘርፍ ደህንነት ደማቅ አሻራችንን በሚያኖሩት በእነዚህ ባለረቂቅ ዓይን የደህንነት ሰዎች ከለላ ያገኙ በሰላም ገብተው በሰላም እንዲሸኙ ያስቻለው ይህ ኢትዮጵያ የከፍታ ጉዞዋን እንደወትሮ ሁሉ በከፍታ እንድትቀጥል ያደረገ የወትሮ ዝግጁነት፣ የጽናት፣ የአይበገሪነትና ሀገርን በልብና በጽናት የመጠበቅ ትልቅ ትርጉምና ውጤት ነው። የዚህ ውጤት ባለቤት እነርሱ ባለረቂቅ ዓይኖቹ የደህንነት ሰዎች ናቸው።